ምዕራብ አፍሪካዊቷ ኒጀር መጠነ ሰፊ የወባ በሽታ መከላከያ ክትባት ዘመቻ ጀመረች። አገሪቱ ከቅርብ ዓመታት ወዲህ በምዕራባዊ አፍሪካ የመጀመሪያው መጠነ ሰፊ የክትባት ዘመቻ የሚያደርጋትን ዘመቻ በሽታው ብርቱ ጉዳት አድርሶባታል በተባለላት የጋያ ከተማ መጀመሩን የአገሪቱ የጤና ሚኒስቴር አስታውቋል። በጎርጎርሳውያን 2022 የወባ በሽታ በመላው ዓለም ከ660,000 በላይ ለሚሆኑ ሰዎች ህልፈት ምክንያት ሲሆን ከነዚህ ውስጥ 95% የሚሆኑት ሞት የተመዘገበው አፍሪካ ውስጥ ነው ተብሏል። በዩናይትድ ኪንግደም የፋርማሲቲካል ቡድን GSK የተፈበረከው የጸረ ወባ መድኃኒት የዓለም የጤና ድርጅት በጎርጎርዮስ 2022 ተግባራዊ እንዲሆን ባጸደቀው መደበኛ የክትባት መርሃ ግብር መሰረት ኒጀር ክትባቱ ትኩሳት፣ ራስ ምታትና ብርድ ማለትን ከሚያስከትሉ ከባድ የወባ አይነቶች ለመከላከል 75% ውጤታማ እንደሚሆን መገመቱን ዘገባው አመልክቷል። እስራኤል በሊባኖስ መዲና ቤይሩት ትናንት ባደረሰችው የአየር ጥቃት የሟቾች ቁጥር 37 ደረሰ። ከሟቾቹ ውስጥ 3 ህጻናት መሆናቸውን የሊባኖስ የጤና ሚኒስቴር አስታውቋል። እስራኤል በበኩሏ በትናንቱ ጥቃት የሂዝቦላ የሬድዋን ኃይል አዛዥ ኢብራሂም አቂልና ምክትሉን ጨምሮ 16 የቡድኑ የጦር አዛዦችን መግደሏን አስታውቃለች። ህዝብ ተጨናንቆ በሚኖርበት ደቡባዊ ቤይሩት በአንድ ህንጻ የምድር ክፍል በስብሰባ ላይ በነበሩ የሂዝቦላ ወታደራዊ አመራር ላይ እስራኤል ባደረሰችው በዚሁ የአየር ጥቃት በፈረሰው ህንጻ ውስጥ የነበሩና እስካሁንም የሊባኖስ የጤና ሚኒስትር ፊራስ አባያድ እንዳሉት የህይወት አድን ሰራተኞች ሌሊቱን ሙሉ በፍርስራሽ ውስጥ የተቀበሩ ሰዎችን ሲያፈላልጉ አድረዋል። እስራኤል ጦር በበኩሉ ምንም እንኳ ዝርዝር መረጃ ባይሰጥበትም ሊባኖስ ውስጥ የሚገኙ የሂዝቦላ ወታደራዊ ኢላማዎችን በተከታታይ ማጥቃት መጀመሩን አስታውቋል። ከትናንቱ የእስራኤል የአየር ጥቃት አስቀድሞ አብዛኞቹ የሂዝቦላ አባላት በሆኑ ሰዎች በደረሰ የፔጀርስ ፍንዳታ 37 ሰዎች ሲገደሉ ከ2800 በላይ የሚሆኑት ደግሞ ቆስለዋል። ጥቃቱን ተከትሎ ቤይሩትን ጨምሮ ሊባኖስ ውስጥ ውጥረቱ ሲያይል የታጣቂ ቡድኑን የደህንነት ዝግጅት ጥያቄ ውስጥ ማስገባቱ ተነግሯል። በሂዝቦላ ተዋጊዎች ላይም ብርቱ የስነ ልቦና ጉዳት ሳይደርስ እንዳልቀረ ዘገባው አመልክቷል። እስራኤል ጦር ጋዛ ውስጥ በአንድ ለመጠለያነት በሚያገለግል ትምህርት ቤት ላይ ባደረሰው ጥቃት 22 ፍልስጤማውያን መገደላቸውን የጋዛ የሲቪል መከላከያ ተቋም አስታውቋል። እስራኤል በበኩሏ በጥቃቱ ኢላማ ያደረኩት የሐማስ ታጣቂዎችን ነው ብላለች። በሺዎች የሚቆጠሩ ፍልስጤማውያን ተፈናቃዮችን ባስጠለለ አልዛይቱን ትምህርት ቤት ላይ በደረሰው በዚሁ ጥቃት ከተገደሉት ውስጥ 8 ህፃናት መሆናቸውን የሲቪላውያን ተከላካይ ቡድኑ ቃል አቀባይ መሐመድ ባሳል ተናግረዋል። ሌሎች 30 ያህል ሰዎች ጉዳት ደርሶባቸዋል። የእስራኤል ጦር በመግለጫው የአየር ኃይሉ በጋዛ ከተማ በሚገኘው የሐማስ ማዘዣና መቆጣጠሪያ ማዕከል ውስጥ ሲንቀሳቀሱ በነበሩ አሸባሪዎች ላይ ትክክለኛ ጥቃት አድርሷል ብሏል። ነገር ግን ጦሩ በጥቃቱ ስለተገደሉ ሰዎች ቁጥርና ማንነት ዝርዝር መረጃ ከመስጠት ተቆጥቧል። በእስራኤል ሐማስ ጦርነት አብዛኞቹ ሲቪላውያን የሆኑ የተገደሉ ፍልስጤማውያን ቁጥር 41391 መድረሱን የጋዛ የጤና ሚኒስቴር መረጃ ያመለክታል። በጋዛ ከ2.4 ሚሊዮን በላይ ፍልስጤማውያን ከቤት ንብረታቸው ግን በምዕራባዊ ሩሲያ ክራስኖዳር ግዛት ከፍተኛ ፍንዳታ ያስከተለ የድሮን ጥቃት ካደረሰች በኋላ ሩሲያ ከ1200 በላይ ነዋሪዎችን ከአካባቢው አስወጣች። ዩክሬን ባደረሰችው በዚሁ የድሮን ጥቃት ተጨማሪ የፈንጂ ፍንዳታ ስጋት ሊከሰት ይችላል በሚል ስጋት ማደሩን የግዛቲቱ አስተዳደር አስታውቋል። በጨለማ ውስጥ ርችት መሳይ ግዙፍ ፍንዳታ ሲከሰት ያሳያሉ። የግዛቲቱ አስተዳዳሪ ኮንድራቲየቭ ድርጊቱን በኪየቭ አገዛዝ የተፈጸመ የአሸባሪዎች ጥቃት በማለት ገልጸውታል። በዚህም ፍንዳታው በተከሰተበት አካባቢ የምትገኝና ስሟ ያልተጠቀሰ መንደር ውስጥ ይኖሩ የነበሩ ሰዎች አካባቢውን ለቀው እንዲወጡ መደረጉን ገልጸው የፍንዳታ ቪዲዮዎች በትክክል ከጥቃቱ ጋር ስለመገናኘታቸው ግን ዘገባው ማረጋገጫ አላገኘም። የሩሲያ የመከላከያ ሚኒስቴር ቀደም ሲል 101 የዩክሬን ሰው አልባ አውሮፕላኖች አብዛኞቹ በብራያንስክ ክልል እና ሌሎቹን 18 ድሮኖችን ደግሞ በክራስኖዳር ክልል ውስጥ መጥቶ መጣሉን አስታውቋል። ሩሲያ በየቀኑ ማለት በሚቻል መልኩ የዩክሬን ድሮኖችን መታየጣለች መሆኑን አስታውቃለች። ኢራን አዳዲስ የባሊስቲክ ሚሳይል እና የሰው አልባ አውሮፕላን አስተዋወቀች። ኢራን ወታደራዊ መሳሪያዎቹን ያስተዋወቀችው ዛሬ ቴህራን ውስጥ በቀረበ ወታደራዊ ትርኢት ላይ ነው። በመካከለኛው ምስራቅ እስራኤል በምዕራባውያን በሽብርተኝነት ከተፈረጁ ታጣቂ ቡድኖች ጋር እያደረገች ባለው ጦርነት ስሟ በተደጋጋሚ የሚነሳው ኢራን በወታደራዊ ትርኢቱ ላይ ለእይታ ያቀረበቻቸው የጦር መሳሪያዎች ውጥረቱን እንዳያባብሱ አስግቷል።
በኢራን አብዮታዊ ዘብ የተፈበረከው ጂሃድ የሚል መጠሪያ የተሰጠውና ቀጣር ነዳጅ የሚጠቀመው ሚሳኤል ከ1000 ኪሎ ሜትሮች በላይ ተምዘግዝጎ ኢላማውን መምታት ይችላል ተብሎለታል። ሻሂድ 136 ቢ የሚል መጠሪያ የተሰጠው የሰው አልባ አውሮፕላን በበኩሉ በአንድ ጊዜ ከ4000 በላይ ኪሎ ሜትሮች ተጉዞ የተላከበትን ኢላማ መምታት እንደሚችል ነው ከወደ ኢራን የወጡ ዘገባዎች ያመለከቱት። ሩሲያ በዩክሬን እያደረገች ላለው ጦርነት ኢራን ሚሳኤሎችና የሰው አልባ አውሮፕላኖችን ታቀርባለች ሲሉ ምዕራባውያን አገራት ይከሳሉ፣ ምንም እንኳ ኢራን የሚቀርብባትን ክስ ብታስተባብልም። አዲሱ የኢራን ፕሬዚዳንት ማሱድ ፔዜሽኪያን በጎርጎርሳውያኑ ከ1980 እስከ 1988 ከሳዳም ሁሴኑ ኢራቅ የተደረገውን ጦርነት በማሰብ በቴህራን የተካሄደውን በዚሁ ዓመታዊ ወታደራዊ ትርኢት ላይ ምዕራብ አፍሪካዊቷ ሀገር ኒጀር መጠነ ሰፊ የወባ በሽታ መከላከያ ክትባት ዘመቻ ጀመረች። እስራኤል በሊባኖስ መዲና ቤሩት ባደረሰችው የአየር ጥቃት የሟቾች ቁጥር 37 ደረሰ። እስራኤል ጋዛ ውስጥ በአንድ ለመጠለያነት በሚያገለግል ትምህርት ቤት ላይ ባደረሰችው የአየር ጥቃት 22 ፍልስጤማውያን መገደላቸውን የጋዛ የሲቪል መከላከያ ተቋም አስታውቋል። ኢራን አዳዲስ የባሊስቲክ ሚሳኤልና የሰው አልባ አውሮፕላን አስተዋወቀች። ኢራን ወታደራዊ መሳሪያዎቹን ያስተዋወቀችው ዛሬ ቴህራን ውስጥ በቀረበ ወታደራዊ ትርኢት ላይ ነው። ዩክሬን በምዕራባዊ ሩሲያ ክራስኖዳር ግዛት ከፍተኛ ፍንዳታ ያስከተለ የድሮን ጥቃት ካደረሰች በኋላ ሩሲያ ከ1200 በላይ ነዋሪዎችን